ሰላም እንዴት ናችሁ? በዚህ ቻናል ስለ ጤናና ውበት መረጃን ታገኛላችሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ እንግዲህ የልብ ህመም ማስጠንቀቂያ ምልክቶችንና መደረግ ያለበትን ጥንቃቄ እናያለን። እሺ ተመልካቾቼ፣ የልብ ስራ እንግዲህ ደምን ወደ ሰውነታችን በአግባቡ ማሰራጨት ነው። ያንን ማድረግ ካልቻለ ግን እነዚህን ምልክቶች ታያላችሁ። አንደኛው ሳል ነው። ልብ ድካም በሳምባ ውስጥ ፈሳሽ እንዲከማች በማድረግ ድንገተኛ እና ከፍተኛ ሳልን ያመጣል። ሳሉ ሌሊት የሚብስ ከሆነ በሳምባ ውስጥ ከፍተኛ ፈሳሽ መከማቸቱን ያሳያል። ስለዚህ የሕክምና እርዳታን ማግኘት የግድ ይላል። ሁለተኛው እንግዲህ ትንፋሽ ማጠር ነው። የልብ ድካም ከፍተኛ የሆነ ትንፋሽ ማጠር ያመጣል። በተለይ በምትተኙበት ሰዓት ትንፋሽ በደንብ ያጥራል። ይህን ችግር ለጊዜውም ቢሆን ለማስታገስ ትራስ ደርቦ መጠቀም ይቻላል። ሶስተኛው በታችኛው የሰውነታችን ክፍሎች ውስጥ እብጠት መኖር ነው። እግራችን ማበጥ፣ ሆድ ማበጥ ሊሆን ይችላል። እግራችን በጣም አብጦ ጫማ ማድረግ እስከማንችል ድረስ ሊያብጥ ይችላል ማለት ነው። አራተኛው ልብ በጣም ቶሎ መምታት ነው። ይህም በጣም ፈጣን ምቾት የሚነሳ የልብ ምት ነው። ይህም በተለያዩ ምክንያቶች ሊከሰት ይችላል። በደም ውስጥ ያለው የስኳር መጠን በከፍተኛ ሁኔታ ሲቀንስ፣ ከሰውነት ፈሳሽ ሲያጥር፣ የፖታሲየም እጥረት ካለና ቡና በብዛት የምንጠጣ ከሆነ ልባችን በጣም ቶሎ ይመታል። ይህ ሁኔታ የልብ ድካም ላለበት ሰው ደግሞ በጣም ይብሳል ማለት ነው። አምስተኛው ከፍተኛ ድካም ነው። ከፍተኛ ድካም የልብ ህመም ያለባቸው ሰዎች ዋነኛ ምልክት ነው። ስድስተኛው ክብደት መጨመር ነው። ያልተጠበቀ ክብደት መጨመር ከከፍተኛ ፈሳሽ ክምችት፣ በሰውነት መቆጣት ምክንያት ወይንም ደግሞ በአመጋገብ ስርዓት መቀየር ምክንያት ሊሆን ይችላል። ነገር ግን ልብ ድካም ያለባቸው ሰዎች ክብደታቸው የሚጨምረው በአብዛኛው የፈሳሽ ክምችት በሰውነታቸው ውስጥ በከፍተኛ ሁኔታ ሲኖር ነው ማለት ነው። ሰባተኛው የምግብ ፍላጎት መቀነስ ነው። የልብ ድካም የምግብ ፍላጎትን ይቀንሳል። ስለዚህ የምግብ ፍላጎት ከቀነሰ ደግሞ የሰውነት መቀነስም አብሮ ሊመጣ ይችላል ማለት ነው። ምክንያቱም ሰውነታችን በቂ ንጥረ ነገር ካላገኘ ሰውነት መቀነሱ አይቀርም። ቋሚ የሆነ የመጥገብ ስሜት፣ ማቅለሽለሽ የልብ ድካም ማሳያ ምልክቶች ናቸው ማለት ነው። ስምንተኛ ቶሎ ሽንት መምጣት ነው። የልብ ድካም ያለበት ሰው ቶሎ ሽንት ይመጣበታል፣ በተለይ ማታ። ምክንያቱም ቀን ልብ ወደ ኩላሊት ደም በደንብ ለመርጨት ይጣጣራል። ማታ ደግሞ ኩላሊት በቂ ደም መውሰድ ስለሚቀንስ ለዚህ ነው ማታ ሽንት የሚበዛው ማለት ነው። ዘጠነኛው ላብ ነው። ከፍተኛ ማላብም እንግዲህ ለልብ ድካም ምልክት ነው። ይህም እንግዲህ በሰውነት ውስጥ የተከማቸውን ፈሳሽ ባላንስ ለማድረግ በሚጣጣርበት ሰዓት ሰውነት በከፍተኛ ሁኔታ ሊያልበው ይችላል ማለት ነው። ሌላውና የመጨረሻው ግራ መጋባት ነው። የልብ ድካም የአእምሮ ጭንቀትን ያመጣል። ይህም እንግዲህ በኤሌክትሮላይት ባላንስ አለመሆን ምክንያት ነውና ነገሮችን እስከ አለማስታወስም ሊደርስ ይችላል ማለት ነው። እሺ ተመልካቾቼ፣ እንግዲህ ምልክቶቹ እነዚህ ናቸው ካልን የልብን ጤንነት እንዴት አድርገን መንከባከብና መጠበቅ እንደምንችል እናያለን። ምክንያቱም የልብ ህመም ለሞት ምክንያት ሊሆን ስለሚችል የልባችንን ጤንነት መጠበቅ ግዴታ ነው ማለት ነው። ስለዚህ እስቲ እንዴት አድርገን ነው የልባችንን ጤንነት የምንጠብቀው የሚለውን አንድ ባንድ እናያለን። አብራችሁን ቆዩ። አንደኛው ማድረግ ያለብን እንግዲህ ሲጋራ ማጨስ ማቆም ነው ማለት ነው። ሲጋራ ማጨስ ማቆም አለባችሁ። የማታጨሱ ቢሆን እንኳን የሚያጨስ ሰው አጠገብ የምትሆኑና ጭሱ እናንተ ጋር የሚደርስ ከሆነ ጉዳቱንም እኩል ትጋራላችሁ ማለት ነው። ምክንያቱም ሲጋራ ወይም የሲጋራ ጭስ ማለት ነው በውስጡ ያለው ኬሚካል ልብና የደም ስርን የመጉዳት ኃይል አለው።
ሌላው እንግዲህ ሲጋራ ወይም የሲጋራ ጭስ በደም ውስጥ ያለውን ኦክሲጂን በከፍተኛ ሁኔታ ይቀንሳል። ሲቀንስ ደግሞ የደም ግፊት ይጨምራል። ስለዚህ የልብ ምት በጣም ይጨምራል። የሚጨምርበት ምክንያት የኦክሲጂን እጥረት ስላለ ልባችን በደንብ ኦክሲጂን ወደ አእምሮና ወደ ሰውነት እንዲሄድ ጫና ራሱ ላይ ያደርግና የልብ ህመምን ወይንም ደግሞ ሀርት ፌለርን ያመጣል ማለት ነው። ሌላው ማድረግ የሚኖርብን በቀን ከ30 እስከ 60 ደቂቃ ስፖርት መስራት ነው፣ በየቀኑ ማለት ነው። ቋሚ የሆነ የአካል ብቃት እንቅስቃሴ በምናደርግበት ሰዓት ለልብ ህመም የመጋለጥ እድላችንን እንቀንሳለን። ምክንያቱም የአካል ብቃት እንቅስቃሴ በምናደርግበት ሰዓት ክብደታችንን እንቆጣጠራለን። ክብደታችንን ተቆጣጠረን ማለት ደግሞ ለልብ ህመም መንስኤ የሆኑ የተለያዩ በሽታዎችን እንከላከላለን። እነዚህም የስኳር በሽታን፣ ከፍ ያለ ኮሌስትሮልን እንዲሁም ደግሞ የግፊት ህመምንም እንዲሁ እንቀንሳለን ማለት ነው። ያ ማለት በተዘዋዋሪ የልባችንን ጤንነት ጠብቅን ማለት አይደል? ሌላው ማድረግ የሚኖርብን ነገር እንግዲህ ልባችንን ጤናማ የሚያደርጉ የአመጋገብ ስርዓትን መከተል ነው። ይህ ጤናማ የአመጋገብ ስርዓት አትክልትና ፍራፍሬን፣ ጥራጥሬዎችን፣ አሳና ጤናማ የሆነ ፋትንም መጠቀም እንችላለን ማለት ነው። መቀነስ ያለባቸው ነገሮች ደግሞ ስኳር፣ በየጊዜው እንደሚባለው ማለት ነው ስኳር መቀነስ፣ አልኮል እንዲሁም ጨውን መቀነስ ያስፈልጋል ማለት ነው። ሌላው ማድረግ ያለብን ጤናማ የሰውነት ክብደት እንዲኖረን መስራት ነው። ይህ እንግዲህ ክብደታችን በጣም ከፍተኛ ከሆነ በስፖርት መቀነስ፣ በአመጋገብ በማስተካከል መቀነስ እንችላለን። ሌላው ጥሩ ወይንም በቂ እንቅልፍ ማግኘት ነው። ሌላው ደግሞ ጭንቀትን መቆጣጠር ይኖርብናል እና ሌላውና የመጨረሻው የምነግራችሁ ነገር ምንድነው? በየጊዜው ቼክአፕ ማድረግ አለብን። ግፊታችን ምን ላይ ነው? ኮሌስትሮል መጠኑ ምን ያህል ነው? ስኳራችን እንዴት ነው የሚለውን በየጊዜው ወደ ጤና ተቋም በመሄድ ራሳችንን ቼክአፕ ማድረግ የግድ ይለናል ማለት ነው። እንግዲህ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እንደዚህ አይነት ጠቃሚ መረጃ እንድታገኙ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።